ራሳችን እንጠብቅ ስንል እዚህ ያለው በተግባርም እየገጠምን ስለሆነ ለፍተሻ ዝግጁ ይሁን። አንዱ ታች አዳራሽ እዚህም ያላችሁ ሰራተኞች በዚህ ተባበሩ። በትንሽ ጥበቃ ጥበቃውን በይሉንታ ቢያሳልፈው ይህ አካል ተከራካሪ መሆን አለበት። ለምን አልፈተሽከኝ ማለት አለበት። ለአብነት ተላንቶ ያ የሰውየውን ስም አልናገርም። እዚሁ ስለኖረ ስላወቀ ሳይፈትሿት አለበት። መጥቶ ወደኛ ግን አልፈትሽኝም። ለምንድነው የማይፈትሹ? የሚፈለገው እንደዚህ ለፍተሻ ዝግጅት ነው። ሴታችን፣ ምናችን፣ ቦርሳችን፣ ራሳችን መፈት አለብን። የምናስከትለው እንግዳ ማን ነው ብለን ማወቅ አለብን። ሁለተኛ ለተቋም ብቻ አይደለም፣ ይህ ማህበረሰብ ከማህበረሰቡ ጋር ነው ያለው። በአካባቢውም አስተዋጽኦ ማድረግ አለበት። የትምህርት ሚኒስቴር ሰው አብዛኛው ሁሉም ባን ተከራይ ነው እንጂ አከራይ ባይኖርም ቤት የሚያከራዩ ሰዎች ማን እንደሆነ ማወቅ አለ። በአዋጁ እንደተቀመጠው ግልጽ የሆነ ተቀምጦ የምናከራየው ሰው የተመጣ ይህን ነው። መታወቂያ ሊኖረው ይችላል። መታወቂያው ፎቶኮፒ ማስነሳት አለበት፣ ፎቶ መያዝ አለበት፣ ወደ ህግ አካል ማስመዝገብና ዶክሜንት መሆን አለበት። የዋው እኮ ተፈናቃይ ሆኖ ነው ክላሽ ይዞ ገብቶ ያው የጨዋታው ጌታ በተፈናቃይ ስም ክላሽ እየገባ ጤራ እየገባ ነው። ስለዚህ በዚህ ማስተዋወቅ ምን ሆን አለ በመኖሪያ ቤታችን መንቀሳቀስ አለበት። አሁን ህዝቡ ወጥቶ ራሱን በራሱ እየጠበቀ ነው። ምንም ትግልን ደከም ማለት የለም። ህብረተሰቡ ጋር መሳተፍ አለበት። የጸጥታ አካል መሆን አለበት። ግንባር ላይ ዋጋቻ ይህም ግንባር ነው። አንዴ ማለት ነው የፈለ ሌላ በመንግስት በኩል እናንተ የመንግስት አካል ናችሁ፣ እኛም የመንግስት አካል ነን። ህዝብ ነው መንግስት። ከጦርነት ያላነሰ እየወጋ ያለው ነጋዴው ነው። ኑሮ ውድነት ነው። ኑሮ ውድነት የተፈጠረው ህዝብ እንዲጫጫ ነው። መንግስትና ህዝብ የሚለያየ ነው። ያልተረጋጋ ህዝብ፣ የራበው ህዝብ የሚል መንግስትን እንዲያማሩ አንዱ ታርጌታቸው ነው። ማወቀራችንን መቅዳት አለበት። ክፍለ ከተማ ስተወረዳ ድረስ የንግድ ባለሙያው ገንዘብ በህገወጥ ገንዘብ እየተለወጠ ይሆን። አንድ ምሳሌ ባነሳላችሁ፣ አንድ ሰው ወንድም ይሄ በሰሞኑ ሁኔታ ወንድሜ ተይዞ ስመላለስ ነበር አለ። እሱን በገንዘብ አስለቀቅ ነው። አሁን ደግሞ አንደኛው ተስሮብኛል ነው። ስለዚህ የጸጥታ አካልም የፍትህ አካልም አገርም የሆነ ገንዘብ ተለዋጭ መጠቀቅ አለበት። ይህን የመንግስት አካል ከፍተኛ አመራሮች መወያየት አለበት። ህግ ቢወጣ ካልጸዳን ወንጀለኛ ያለፋል፣ አጥፊው ያለፋል፣ አጥፎ መጥፋት ያልፋል፣ ይገባል። ስለዚህ ይህንን በደንብ ሆኖ አዋጁን ብቻውን ሳይሆን አዋጁን እንዴት እንፈጽመው የሚባለው የዕለት የዕለት ስራ የተዋቀረ ይኖራል፣ ይህን የሚያይ ይኖራል። በዚያው ስበብ ደግሞ ምንም የማያውቁ ሰዎች አብረው እንዳይገቡ ጥንቃቄ ያስፈልጋል። ስለዚህ ከዚህ ስንወጣም ስንገባም የምንቀመጥበት ወንበር የምንቀመጥበት ንብረት ጀምሮ የባለቤትነት ስሜት ያስፈልጋል። የባለቤትነት ስሜት